كبدي هلاكو ايه تلمدوت عينت دورون سيعتللوات يا قطونا ورد بلا منامن ارلا اهو يلمرناچو አሉ ግን ወጣሉ ያለመርናቸው ነው አሁን ለምሳሌ ሰው አለ ቦታው ሲገኝ ማለት በቃ መገኘት የሌለበት ቦታ ሲገኝ አቀማመጥ ያላወቀ ባልና ሚስት መካከል ይቀመጣል ይባላል ድርብ ያብር ብለ አንበሳ ቢያስር ትለኛለህ አዎ አቀማመጥ ያላወቀ ብለስ አቀማመጥ ያላወቀ አቋቋም ያቃል አቀማመጥ ያላወቀ አቋቋም ያቃል ምን አቋቋም ያቃል What are you talking about? I'm not talking about it. አቀማመጥ ያላወቀ ጨረቃ ላይ ወጣ በጣም አሪፍ ምን ማለት ለምን እንደዛ ስትል ያው ጨረቃ ማለት ያው ማለት ለመቀመጥ ለሆዋ ነው ስለሆነ ለመቀመጥ አይመችም ሆዋ ስለሆነ ለመቀመጥ አይመችም ስለዚህ አቀማመጥ ያላወቀ ጨረቃ ላይ ወጣ እዛ ላይ ተቀመጥና በጣም አሪፍ እሺ አቀማመጥ ያላወቀ አረዛ ላይ ይልም እንዳይወልቅ ና ና ና ና ና አንደኛ ቆም ደውቀ ደውርካ ይቅርታ ይጠይቃል ይከብዳል እህ ይከብዳል እኔም ይቅርታ ስትል አቀማመጥ ያላወቀ ይቅርታ ይጠይቃል ትለይ መስሎኝ አቀማመጥ ያላወቀ አዎ ይቅርታ ይጠይቃል ስልክ ነው ሌላ አቀማመጥ ያላወቀ አወዳደቁ አያምርም ታንትሊ ምን ማለት ነው ታንትሊ ያው ግልጽ ነው አባባሉ እኮ አቀማመጥ ያላወቀ ማለት የሆነ ነገር ሲሰጥ አያያዙን ማወቅ መቻል አለበት ካለበለዚያ ትወድቃለህ አው ያያስከውን ነገር ወይ ታጣዋለህ ወይ ደግሞ የተቀመጥክበትንም ትወድቃለህ እንደማለት ነው ወደ ቀጣዩ ስናልፍ ነገረኛ ዝንጀሮ ውሻ ታረባለች ይባላል እነ ቶሎ ቶሎ ቤት ብለ ያው ግርግዳው ሰንበሌ ትለኛለህ ይዟል ነገረኛ ዝንጀሮ ብለስ ነገረኛ ዝንጀሮ ሜዳ ላይ ይቀመጣል ለምን ያው እንደሱ ገደላ ገደል ነው አሚኖሩት ወይ መንገድ ይዘጋባል መጥቶ ነገረኛ ዝንጀሮ ከጦጣ ጋር ይጣላል ከጦጣ ጋር ይጣላል አዎ ለምንድን ነው ዝንጀሮ ይሰልችተውታል ካል በቃ ስቴፑን ዘሎ ሌላ ስቴፕ ላይ ወይ አረፈ ዝንጀሮ ጋር ተጣልቶ በቃ ከዝንጀሮ ጋር ተጣልቶ ከጦጦሽ ጋር ይጣላል እሺ ደሞ ምን ምን ይመስላል ጦጦሽ እና ካጣ ደሞ እንደውም ከዋሊያዎች ጋር ሁሉ ሊጣላ ይችላል አዎ ድንጋይ ይወረወረ ወደታች አሁን ቀደም አንዱ ዝም ብሎ ከዝንጀሮ ባህሪ ተነስተ መለሰ ገምቶ የዝንጀሮ ሰው ነው የጠየቀው ነው አይ የዝንጀሮ ባህሪ እንዴት ያውቃል ነገረኛ ዝንጀሮ ልሞክር ሞክር በጓደኛው ይስቃል በጓደኛው ይስቃል ለምን እንደዛ አልክ ያው ከኋላ ታች ስክሪን ስላለ ነው ነገረኛ ላላላ አንደኛ ይመስለኛል እኔ የሚባል አይመስለኝም ያላ አይመስለኝም እኔ የሚባል አይመስለኝም ያላ አይመስለኝም ነገረኛ ዝንጀሮ የሚባል አባባ አይ ዶንት ቲንክ ሶ ያላ አይመስለኝም እናንተ ፈጥራችሁ ፈለ መፍጠር ካለ ነገረኛ ዝንጀሮ ሰምቻችሁ አላቅ እኔ ደግሞ ዝንጀሮቹን መስሎኝ ታዲያ እንትኑ ምሳሌዎቹ ነው ነገረኛ ዝንጀሮ አላውቀው ጭራሽ ወደ ካሜራ ዞር ጭራሽ ጭራሽ አንተ ተመከረ ተዘከረን ይወጣው ሰው እንዳይመለስ ተብለን ይወጣው ምኑ እንትኑን ይለቃል እና ምኑ ቅርንጫፉን ይለቃል ቅርንጫፉን ይለቃል በጣም አሪፍ ለምን እንደዛልከኝ ዝንጀሮና እንትን ተያያዥነት ስላላችሁ ከብዬ እኮ ነገረኛው ዝንጀሮ ቅርንጫፉን ቢለቅ ምን ይፈጠራል ይወድቃል ይወድቃል ወድቆ ራስን አይደል የሚጎዳው አዎ ያው ዝንጀሮ ስለ ነገረኛ ነው ብዙ ጊዜ ዝንጀሮ የራሷን ሳታይ በጓደኛዋ ሲቃለች እንደሚባለው ነው አንዱ ለባባት በሌላባ አንዱ በሌላ ያያረክቶ ግን ከዝንጀሮ አልወጣም ደስ ያለ አልወጣም እዛው ዝንጀሮ ጋር እዛው ዝንጀሮ ጋር ነኝ ስለዚህ ግን ነገረኛ ዝንጀሮ ምንድነው የሚያደርገው ልጁን ይደበደባል በለው በቃ
ለዝንጀሮ ደግሞ ዝንጀሮ ለምን እንደዛልከኝ ይቀጣቀጣሉ ኳላይሻቸው እርስ በርስ ነው ውሻና አባሮ ለገረኛ ዝንጀሮ ውሻና አባሮ ውሻና አባሮ ውሻና አባሮ በጣም አሪፍ ምን ማለት ነው ያው ነገር ፈልጎ ነው ውሻና ዝንጀሮ አይ ቲንክ እንትን ማይዋደዱ ነገር እንትኖች ናቸው ደርቢ ናቸው እና አርሰናል ዩናይትድ አርሰናል ማንቸስተር ናቸው ውሻላ የትኛው ነው ውሻ የትኛው ነው ዝንጀሮ ያስቸግራል ተረትና ምሳሌ ነው የሚያስቸግረው ዝንጀሮ ነው የሚያስቸግረው አልገባኝም ዝንጀሮ ያው ግንጥል ሰብሮ አደጋ ያመጣል ነው ግንጥል ምንድነው ግንጥል ማለት ዛፍ ላይ ይወጣና አንተ መጉራስ ፍልግ ገነጥልና መንገድ ይዘጋብሃል ሲፈልግ ይመታል ማለት ነው ስለዚህ ነገረኛ ዝንጀሮ ግንጥል ሰብሮ አንተን ይመታል ነገረኛ ዝንጀሮ ግንጥል ሰብሮ አንተን ይመታል ወይ መንገድ ይዘጋብሃል እንዳትይ ያረጋል ትንሽ ረዝማለች እንደምንም ተሰብ እናረጋታለን ነገረኛ ዝንጀሮ መንገድ ይዘጋል አንተን ግንጥሉ ትንሽ አሰፋው ያሰፋው ሸይጣለ ከውሻ ይጣለ ለምን እንደዛልክ ከቱም ውሻና ዝንጀሮ አይስማሙም ውሻ ዝንጀሮ ውሻን ሳይሸሻል ነገረኛ ነው ታቆ ነበር አላቆ አንድ ያዝልኝ በጣም ስደነቅ ማረገው ይሄን ጎበዝ በጣም ጎበዝ ነገረኛ ዝንጀሮ ውሻ ታረባለች ነው የመገናኘት ድላቸውም ጠባብ ነው አበምን ውሻ የቤት እንስሳ ዝንጀሮ የዱር እንስሳ ምን ያገናኛቸዋል ምን አገናኝቶች ይጣላል ግን ምን እሺ ነው ብራዘር አሉ ግን እንትን ላይ ምን አለ ወይስ ራስሽ ነው የምትፈጥሪያቸው ግራ ገብቶ ይሄ በህይወታችን በጣም ትልቅ ነገር ወይንም ወሳኝ ነገር እየተወሰደብን ለማይረባ ወይንም በአንጻሩ ለማይጠቅም ነገር ስንጨነቅ ሊተረትብን ይችላል። አይኗን ሲያጠፋት ቅንድቤን አደረለች። አስባችሁታል? ሰው አይኑ እየጠፋ ለቅንድቡ ሲጨነቅ የነት ሁሉ ቶሎ ቤት ብለ ግርግዳው ብሎኬት ወይም ሰንበሌጥ እሺ አስተካክለው አንተ አይደለ? አዎ የተማረው እንዴ መሰለ? ሃ እንደዚህ ለ እንደዚህ አመረው እንደዚህ ስለሆነ አንተ ደርድረው ከፈለ እሺ ብቻ ግርግዳው ሰንበሌጥ ነው አይደል? አግን ግርግዳው ሰንበሌጥ ብሎኬትም ሊሆን ይችላል። አይኗን ሲያጠፋት ብለስ? አይኗን ሲያጠፋት እውር ትሆናለች። ዋው! እንዴት አልመጣልኝም ነው? አይኗን ሲያጠፋት እውር ትሆናለች። አይኗስ እውር ትሆናለች። ሌላ ምን ትሆናለች? አረ መራመድ አቃታት። አይኗን ሲያጠፋት መራመድ አቃታት። በጣም እንዴት ምን ማለት ነው? አይኗ ከጠፋ መንቀሳቀስ አትችልማ። አረ አንቺ ኬን ነው የምታመጫቸው ግን? አሉ ግን እንትል ያሉ አይኗን ምን አይኗን ሲያጠፋት አይኗን ሲያጠፋት ጥርሷ ሳቀ። ጥርሷ በጣም እንዴት ነው የምትሞላው? አንተ ሙላው። ለምን እንደዛ አልክ? አይኗን ሲያጠፋት ጥርሷን ሳቀ ምን ማለት ነው? ያው ጎረቤት አምናቸው ይሄ እና አይን ሲጠፋ ጥርስ ይስቃል። በንዴት በንዴት እንደማሽላ በንዴት ማሽላ ያረ እንደሚስቀው እንደዛ ሊሆን ይችላል። አይኗን ሲያጠፋት ለምን ለምን ያጠፋል? አይኗን ሲያጠፋት አፈንጫ ያ ነው ወይ? ቆይ አይኗን ሲያጠፋት አፈንጫ ስመጣ አይኔ አለክሳል ነው ቆይ አይኗን ሲያጠፋት እኔና ቆያል ቆይ ቅንድቤን አደረለች ነገር ከልብ ነው እምሬን ቅንድቤን አማራጭ የለኝም ዝም ብዬ ይሄን ያዝልኝ ከማለት ውጪ በጣም ስደነቅ ያዝልኝ ያዙልኝልና አጨብጭባ በሆነ በጣም ጎበዝ አይኔን ሲያጠፉ አይኗን ሲያጠፋት ቅንድቤን አደረለች። በህይወታችን ምን ጊዜም ሁለተኛ አቅድ ወይንም ፕላን ቢ ሊኖረን እንደሚያስፈልግ አባቶች በመሳሪያ ይናገራሉ። ሁለት ባላት ከል አንዱ ቢሰበር ባንዱ ተንጠልጠል። ሲሮጡ የታጠቁት ብለ ምን ትለኛለህ? ሲሮጡ ይፈታል ትለኛለህ። ሁለት ባላት ከል ብለስ? ሁለት ባላት ከል ሁለት ባላት ከል ለማውጣት ለማውጣት እንዲመችል ምን ላይ ባላው ላይ ነው ማል ላይ ተቀመጥ። አይ እኮ ካና አክሽን ነው ባላዎቹን ተከልካቸውና መሃል ላይ መሃል ላይ መሃል ላይ ተቀመጥ። ስለዚህ ምን ማለት ነው? ስለዚህ አሁን በቃ ተደራጅቶ ይቀመጣል ማለት ነው። ወደዚህ ግራና ቀኝ ወርቃለሁ ብሎ አያስብም። ባላዎቹ ከልሉታል። አይ ከልሉ ምቹ ቦታ ፈጣ ምቹ ቦታ ሰላሙን መቶለታል መሰለኝ። ጓደኛ ያግዘኛው አይደለ? ሁለት ባላ ተቀል ጎበዝ ነው። ተው እንጂ ይከረትና መሰለኝ። አይቻልም አይቻልም። እያየው እስካው ከመለስኩት አንፃር ሁለት ባላ ተከል ሁለት ባላ ተከል። አረ ይሄን ነገር አቀዋለሁ። እሺ በቅድሙንም ይሄን ነገር አቀዋለሁ ብለን የመለስከው ሁለት ባላ ተከል። አረ ይሁን ብቻ ይሁን ቤት ይመታል ነገር። ጎበዝ ልክ ነህ። አዎ ሁለት ባላ ተከል
ሶስተኛም ተተክላል። አረ ሶስተኛም ተተክላል። ይሄኛስ ለከታ ሶስተኛም ተተክላል። አንተ ልምድ አለ ማለት ነው። ሁሉ ልምድ አለ። ሶስተኛም ተተክላል። ሁለት ተተክልክ? ሶስተኛም ተተክላል። ዝም ቢሏን ሶስተኛ ተተክላል። አዎ አዎ። አንዱ ቢሰበር ባንዱ ተንጠልጠሉ። ያዝልኛ እንዴ? ጀግና ወንድ ይሄ ቃል በቃል ነው የመለሰው። የእናትነትን ቅርበት በተለይ ደግሞ በእናትና በልጅ መካከል ያለውን ትስስር ጥንካሬ የሚያሳይ አባባል ነው። ከቃጫ የጠነከረ ገመድ ከእናት የቀረበ ዘመድ የለም። እንደተለመደው መነሻ አረጉን እናነሳለን። ከቃጫ የጠነከረ ገመድ ወልደ ሸግረን ወልደ ሸግረን ና ና ና ከቃጫ የጠነከረ ገመድ ወልደ ሸግረን ወልደ ሸግረን ምን ማለት ነው? ማለት አስረው በሱ ላይ እንደጥለ ማለት ይችላል ማለት ነው። አጣው ወንዝ ተሻግሮና በሽክራመዳል ለጠርቦ በዛ ላይ ተንጥል ለማለት ይችላል። ጠንካራ ስለሆነ ተሻግሮ ሆነ አይጥልህም። አሁን የነ ቶሎ ቶሎ ቤት ብለህ ግርግዳው ሰንበሌጥ ትለኛለህ አይደለ? ከቃጫ የጠነከረ ገመድ ብለህስ እኔ ኮን የሚስቀው ነገር ነው። እሺ አንተ ወንገር እስቲ ይስቃል አቃል ኦ ጥያቄ በጣም ከባድ ነው። አሁንስ ሰምቼ ሁላ አላቀም። ከቃጫ የጠነከረ ገመድ ገመድ ሲስቡት አይቆርጥም። እንዴት እንኳን ግላል ተጠይን ቀድመ የሳክ ሲሮጥ የታጠቁት ብለ ሲሮጥ ይፈታል ይፈታል አ ከቃጫ የጠነከረ ገመድ ሲባጎ ይባላል። ሲባጎ ይባላል። አ ሲባጎ ወይም ሲር ጠንካራ ጠንካራ። አ ከቃጫ ጠንክሮ ሲባጎ ነው የሚሆነው። አው ከዛ በላይ ካቦን ከዛ በላይ ካቦን ከምን ከቃጫ የጠነከረ ገመድ ከየት ነው የምታመጣቸው? እኔ እውነት አላቃቸው እውነት ከቃጫ የጠነከረ ገመድ ማለት ራሱን ለማገናኘት የተጠቀመ ይመስለኛል። መጨረስ ቃጫው አው ማለት የእንትኑ ይሄ ሲነገር ራሱን ለማገናኘት ማለት ቃጫ ማለት በጣም ደካማ ነው። ምን ደካማ ነው? ደካማ ዝሞ የሚበጠስ ማለት። ስለዚህ ራሱን ለግነት የተጠቀመ ይመስለኛል። ከቃጫ ምጸት ነው። አው ምጸት ማለት ነው። የምጸት ከቃጫ የጠነከረ ደካማ ሆኖ ሳለ ስለዚህ ከሱ የጠነከረ የለም ብሎ ለማገናኘት የተጠቀመበት ይመስለኛል። ስላቅ ነው። ዝም ብለህ ስላቅ ማለት ከቃጫ አይደለ? ጅማት ከራ የጠነከረ ከቃጫ የጠነከረ ገመድ ዘመድ ምን ለሽ ዘመድ ምን ዘመድ ይበልጣ ወይስ ከቃጫ የጠነከረ ዘመድ ገመድ ምን መስለ የሆነው ታቋለክ የሆነ ቦታ ግን ማምጣት ከብደዋል። ምክንያቱም ልክ ነው ዘመድ የሚል ነገር አለው። ከቃጫ የጠነከረ ገመድ ከዘመድ የጠነከረ ወዳጅነት ወይም ይሄ አንግል አሁን በኳስ ብንይዝ አንግል እየገጨ ነው የምትመለስ ይበጠሳል። ከቃጫ የጠነከረ ገመድ ከቃጫ ጠንክሮ እንዴት ይበጠሳል? ከቃጫ የጠነከረ ገመድ እንግዲህ አንዳንድ ነገር ለመስቀል ይጠቅማል። ምሳሌ ሮቶ እንበለው አይበጠስ ነው። እኔ እኮ የምትሞላልኝ እያሰብኩ አባባሎቹ እንዴት እንደረ የሚረዝም። አሁን ከቃጫ የጠነከረ ገመድ አንዳንድ ነገር ለመስቀል ይጠቅማል። አንቀጽ ሆነብን እኮ አይበጠስም ነው ማለት አይበጠስም። ባጭሩ ከቃጫ የጠነከረ ገመድ አይበጠስም አይበጠስም። ከቃጫ የጠነከረ ገመድ ተረትና ምሳሌ ነው። እንደዚህ ብቻ አላውቅ። ምን መስሎ ነው? አይ ከቃጫ የጠነከረ ገመድ የሆነ ነገር ልትነግረኝ ነው እኮ። ሙላው ያው ስራ አይፈታም። ያው ስራ አይፈታም። እስኪ እንደገና ስራ አይፈታም። ስራ አይፈታም። ለምን ምን ያደርጋል? አይ ከቃጫ የጠነከረ ገመድ ስራ አይፈታም እንትን ነው። ስለ የሆነ ተሽለ እስከ ተገኘክ ድረስ እንትን የሆነ ነገር የሆነ ምሳል ነገር ሻል ያለ ነገር አታጣም ምናምን ነገር አታጣም እንደ ማለት ነው። በቃ እቺ ትብራብኛ ላንቺ ላርጋት እቺ አንቺ መልሻት ልመልሳት አይሻልም? እሺ ከቃጫ የጠነከረ ገመድ ከእናት የቀረበ ዘመድ የለም ነው። አረ በቃ እንዳው እስካሁን የተሳሳትኩት በሙሉ በቃ አሁን ነው የመጣልኝ ታውቃለህ። ስለዚህ ትክክለኛ እንትን ላይ ያሉት ናቸው ማለት ነው፣ መዝገብ ላይ ያሉት። እገሌ በጣም አሪፍ ሰው ነው፣ በምድር ላይ እንደሱ አይነት ጥሩ ሰው የለም ምናምን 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 ብለን ያመሰገነው ሰው በደንብ ስናውቀው ተቀይሮብን አያውቅም። ከዛ በኋላ መጀመሪያ ጥሩ ሰው ነው ስላልን ሀሳባችንን ቀይረን ጥሩ ባህሪ የለውም ማለት ይከብደናል። እና የተረትና ምሳሌ መዝገብ ስናገላብጥ አስቀድሞ ማመስገን ለሐሜት ያስቸግራል የምትል አባባል ቁልጭ ብላ እናገኛለን። ሲሮጥ የታጠቁት ብለህ ያው ሲሮጥ ይፈታል ትለኛለህ ነገር። አስቀድሞ ማመስገን ብለህስ ከምን ከምን ዘግይቶ ለመኮነን ዘግይቶ ለመኮነን ምን ለማለት ነው? አስቀድሞ ያመሰገነ
ዘግይቶ ይኮንናል ማለት ነው። ሚስ አስቀድመ ማመስገን በኋላ ኮንስኬንሱ ሌላ ነው ለማለት ነው። ቅድመውን ለኢንተርቪው ሲስት ላይ አመስግኘ ነበር በኋላ ልኮን ነው ማለት ነው። እንትን ሌላ ነገር ለማግኘትም ሊሆን ይችላል ያስከይራል እኮ በኋላ ስም ማጥፋት ይሆናል። አስቀድመ ማመስገን እንዳንከሰስፈረው ስም ማጥፋት እኮ ወንጀል ነው። እንዳንከሰስፈረው አስቀድሞ ማመስገን ማለት ነው። ያው የምትፈልገው ነው ያመጣል በሚለው አንተ በሎፍ አትራክሽን ታምናለህ መሰለኝ። ያው በጣም አስቀድሞ ማመስገን በኋላ እንደመሳደብ ይቆጠራል። አስቀድሞ ማመስገን በኋላ እንደመሳደብ ይቆጠራል። አዎ የቅልብ ምሳሌ ነው። ካለ መመለስ አይሻል? ካለ መመለስ አው ይለፈኝ ከማለ ከዛ ወላ አሁን ትርጉሙ ምን እንደምትርጉሙ አስቀድሞ ማመስገን የቅልብ ምሳሌ ነው ነው እንዴ መልሱ ልክኔ ለትችት ያስቸግራል። ከግባ ያደርስ በጣም አሪፍ ከግባ ያደርፍም አያደርስም። ድንቅ ምን ማለት ነው? ያ የሆነ ነገር ሳታገኝ በፊት የሆነ ብዙም ደስ አይበል ምናምን ነገር እና ከግብ ሳደርስ ነው ማታመስግን የሆነ ማለት ደስ አይበል ያነክል ለማለት ምናልባት ከደረስክ ካገኘው ማለት ደርሳ ካገኘው ማለት ደርሳ ነው። ታቆ ነበር አንተ ገምተ ነው? አዎ ገምቻ። ጎበስ ትንሽ ነው ማስተካከያ ለፍችት ሳይሆን ለሐሜት በኋላ ለማማረር ያስቸግራል። አስቀድሞ ማመስገን በኋላ ለማማረር ያስቸግራል። ለምንድን ነው? ምክንያቱም አስቀድሜ አመስግኛለሁ ደግሜ አንተ ማማረር አልችልም። ችዬ መኖር ነው እንጂ ደግሜ ለማማረር አንተ በኢቲቪ መዝናኛ ተመልካችን በጣም አድናቆት ከፍ ያለ ነው። አስቀድሞ ማመስገን ለሐሜት ያስቸግራል ነው ትክክለኛው። ጎበዝ መሰነባበቻ ትንሽ ከበድ ማለት አለበት። በጣም ወዶ አባባል ነው የምር። ጉዳይ ሳይኖር ገበያ አትውረድ፣ ያንድ ሰው ነገር ሰምተህ አትፍረድ። አሁን ግን የምር ይሄንን ምጠይቀው እንዲመልስ ነው። ጉዳይ ሳይኖር ገበያ አትውረድ። ጉዳይ ሳይኖር ገበያ ሌባ ይሰርቀሃልና። የተሰረቀ ሰው መልስ ሌባ ይሰርቀሃልና። እሺ ጉዳይ ሳይኖር ገበያ አትውረድ። በጣም ከባድ ነገር ነው። እሺ ምን ታረጋለህ? እቤ ቁጭ ብለህ እሺ ምን ታረጋለህ? እቤ ቁጭ ብለህ ገበያ ብትሄድና ዝም ብለህ ነገ ለምገዛው ነገር ብታጣራ ይሻል። የገበያ ጥናት ይባላል ይሄ ማለት። ለማስታወስ ያህል ተረትና ምሳሌ ነው የጠየኩት እንደ ሀሳብ። ስለዚህ መሄድ ያለብህ ገበያ መሄድ ያለብህ። ጉዳይ ባይኖርም ገበያ መሄድ አለብህ። እዛ ደርሰ ጉዳይ ታገኛለህ። ጉዳይ ሳይኖር ገበያ አትውረድ። ብር ሳይኖር በቃ አሪፍ በጣም መጥቻለሁ አይደል? ያው ስለመጣህ ነው ራቅ ልበል ብዬ ነው እንዳንጋጭ። አሪፍ በጣም መጥቻለሁ አይደል? አዎ መጥቻለሁ። ጉዳይ ሳይኖር ገበያ አትውረድ ብላላ። ያው ብር ሳይኖር በቃ አጠብር ልበለው። በቃ ይዳ ልጅ ሆነ ምናምን ነገር አያምርብም በሚለው ኬዝ ለፍ ብሩ ኖሮ ስትበር ሻምላክ ለይ በጣም ትለያለ። ለማንኛውም ምን ለያለው ጥያቄ ሻንቺ ራሱ ልዩ ነው። ጉዳይ ሳይኖር ገበያ አትውረድ። ምን ጨረስከው ወይስ እኔ የምቀጥለው ነገር አለ? አዎ አላለቀም። ጨረስከው ወይ ደስ ይላል። እኔ እንጃ እኔ አላቀም። ገምታ ከመጀመሪያው ሀረግ ወይ ሰኒን ተነስተ እሺ ድገምልኝ። ጉዳይ ሳይኖር ገበያ አትውረድ። እሺ እሺ እኮ ጠየቀኝ። እሺ እኔ እንጃ ይሄን ነገር ነገር እኮ ጨረስከው ወይስ አለ አንድ ስኒ? ጉዳይ ሳይኖር ገበያ አትውረድ የሁሉም ሰው ጥያቄ ነው። አላለቀም። ሌላ አንድ ስኒ አለ። ትጋጫለህ ከምናምን ከምን? እሺ ከምናምን አሪፍ እኮ ነው። ትጋጫለህ ከድንጋይ? ጉዳይ ሳይኖር ገበያ አትውረድ። ትጋጫለህ ከድንጋይ? እንዴት ነው? ለምን እንደዚህ አልከኝ? አይ ነው ያው ዝም ብለህ ስዞር ገበያ ውስጥ ድንጋይ ነው ሙሉ ወሬ ነው የምታየው። ወሬ እያየ ስትሄድ ድንጋይ ትጋጫለህ። አዎ እንቅፋት ይመታል። የምትገዛው ይጠፋብሃል ማለት ነው። ጉዳይ ሳይኖር ገበያ አትውረድ። የምትገዛው ይጠፋብሃልና ይሄ ሁሉ አማረሽን ገበያ አታውጣት እንደማለት አይደል? ትለያለህ አንተ። እሺ ለዝርፊያ እንዳትጋለል። ላ ይጣራ የሆነ ነገር ይዟል። እዚህ እያነበበ ነው አይደል? ጉዳይ ሳይኖር ገበያ አትውረድ። ለዝርፊያ እንዳትጋለል። ያስኬዳል እኮ ተዘርፈቃል ገበያ
አይ ተዘርፊም ዘርፊም አላቀ ጉዳይ ሳይኖር ገበያት ውረድ ተሰርቀ ኋላ እንዳትናደድ ወሎ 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 አሪሻ ያው ለኔ እንትን ነው የሆነ መልክት ነው እንጂ ለአባባል ይከብዳለው አልቋል የተነገረ ነገር ነው የሚመስለው በቃ ጉዳይ ከሌለ ገበያት ውረድ አለቀ ነው እንጂ አንዱ ቀደም እሺ አለኝ እንልክ ነው ታዲያ ምን ይበል አይ ረዘመ ይሄ እናሳጥሮ በመጻረቃል አሉ ይሄ ግን ለማንኛውም ጉዳይ ሳይኖር ገበያት ውረድ ያንድ ሰው ነገር ሰምታ አትፈረድ ነው አያፍ ፍቺ ነው ይሄው ፍቺ ነው እኮ አይ ሰምና ወርቅ እንደሚባለው እንደማለት ነው ጉዳይ ሳይኖር ገበያት ውረድ አልክ ያንድ ሰው ነገር ሰምታ አትፈረድ ከባድ ነው ለጣም የሆነ ግን የራስን ተረትና ምሳሌ መፍጠር የለብኝ በጣም ስለተመቸኝ ግን አንድ መጨረሻ ልጨምርልህ ቢሳይማን አውሮፕላን በሰማይ ላይ ሄዳል እንጂ ሰማይን መጨረሻ አያውቅም ይላሉ አባቶች እሺ ታውቃለህ ተረትና ምሳሌ አላውቅ አውሮፕላን ምን ለማለት መስላል አውሮፕላን በሰማይ ላይ ሄዳል እንጂ ሰማይን መጨረሻ አያውቅም አው ያው አይደርስበትም ነው ገብቷል የሰማይ መጨረሻ የለውም ለማለት ነው አይደለ ግን አንድ ነገር ግን ልንገርሽ ኦኬ እቺ ነች ፈጣራ አንቺ ሁሉም ያንቺ ፈጣራ ነው ባይዘው ይመችሽ አራዲ ይሄ ፍሳይማ ይመችሽ ፍሳይ እሺ ባባ ቴንክ ዩ በጣም ያዝናናኝ ነገር ያው በርከት ያለ ጥያቄ ስለጠየኳቸው አንዱን መርጣችሁ መልሱን ልንገራችሁ አልኳቸው ጨርሻለሁ የትኛው መልስ እንደነገር ፈልጋለሁ የነገረኛ ዝንጀሮ ነው የዝንጀሮ አስ የዝንጀሮ ነገር ነገረኛ ዝንጀሮ ያልከ ነገረኛ ዝንጀሮ ሐሳብ ሆነብኛል እሺ አይ ዝንጀሮ እንደዚህ ተጽኖ ፈጣሪናት ለማንኛውም እንደውል ግዜው መንገድ ላይ የማገኛቸውን ሰዎች ተለየ ተሰጦ ካላቸው ፈተሽ ፈተሽ አረጋለሁ እንደመሰነባብቻ ተስፉን አልከኝ ስም ነው አዎ ተስፈ ታለንት ምንድነው ብዙ ነበር እሺ ሁሉንም ሳልጠቀምባቸው አለቁ አለቁ ስንቶቻችን ታለንት እንደሚያልቅ እናውቃለን ተስፉ ጋር ያልቃል ታለንት እንደሚያልቅ ግን እኔ ዛሬ ነው ያልቃል ያልቃል ለምሳሌ ምን ነበር ያልቀው አንተ ጋር ለምሳሌ እኔ ድራማ ሰራ ነበር በቴሌቪዥን አረባከ እሺ መኪና ጣባቂ ሆንኩ እነግር ነበር ከዛ በኋላ ምን ሆንኩ ስራ ፈቱኝ መዞር ጀመርኩ ሰው አጽናና ነበር ራሴ ተጽናኝ ሆንኩ ነገረ ስራውን ሰው ኮሜዲያን መስሎኝ ነው አይመስልም ኢትዮጵያ ውስጥ ብታስቅም ብትስቅም ምንም ነገር የለም በቃ ፈጣሪ ሲፈቅድልህና የሆነ ቅብር ግድ ሲያረግልህ አሁን እንዳንተ እንደኔ ምን እኔ በርግዶልኛል የሆነ ቅብር ግድ ሲያረግልህ አሁን እንዳንተ እሺ እንዳንተ አሁን ነው ሜደስ ትለኛል ካንተ ጋር ስለአወራ ደስ ብሎኛል እንደዛ በለኛ መስተውታለከ ነው ታደስ ነበር